ደብዳቤ ለምሳሌ ማይክሮሶፍት ወርድ ላይ ነው የምንሰራው። ለማሳየት 2010 ከፍታለሁ። ስለዚህ ኦፊሴን ዝግጁ አድርገዋለሁ ማለት ነው። ይህን ዝግጁ ካደረኩ በኋላ ምንድነው የማደርገው? በቀጥታ ሜል ማርጅ ውስጥ ነው የምገባው። ሜል ማርጅ እገባለሁ። ከሜል ማርጅ ላይ ስታርት ሜል ማርጅ የምትለዋን ነካለው። ስቴፕ ባይ ስቴፕ ሌተር ነው እንግዲህ ደብዳቤ ነው፣ ሌተር ነው። ይህንን ሌተር አንድ ደብዳቤ አዘጋጃለሁ። የማዘጋጀውን ደብዳቤ ለብዙ ሰው ለመላክ ማለት ነው አዘጋጃለሁ። ስለዚህ ስቴፕ ባይ ስቴፕ ኔክስት፣ አሁንም ኔክስት። ስለዚህ ታይፕ ሊስት መርጣለሁ። ክሬት ያስደርገኛል ማለት ነው። ክሬት ሳደርግ ሌትስ ሴይ ታይትሉ ለምሳሌ አቶ ሊሆን ይችላል። አቶ ታይትላችን ከበደ ቢሆን፣ አባቱ አለሙ ቢሆን ካምፓኒው የሚሰራበት ካምፓኒ ለምሳሌ ኤርላይን ኢትዮ ኤርላይን ቢሆን ላይን አድሬሱ ላይን አድሬስ ይኖረዋል። ሁሉም የተለያየ ላይን አድሬስ ስላለው ስለዚህ የዚህ ሰውዬ ላይን አድሬሱ የተሰጠው ለምሳሌ 9889 አካባቢ ቢሆን የፈለገንን መሙላት እንችላለን። የፈለገንን ሀገር ማለት ያለንበት ደብዳቤው ሊላክ የሚችልበትን ቦታ ሀገሩን እንሞላለን ማለት ነው። ለምሳሌ ሪጅን ካለው ክልል ለማለት ነው። እዚህ ጋር እንሞላለታለን ማለት ነው። ቀጣይ ዚፕ ኮድ፣ የአንድ ሀገር ዚፕ ኮድ ነው እሱ ያለውን እንሞላለን። ለምሳሌ ኢትዮጵያ 250 ስለሆነ ሞልቻለሁ። ሆም ፎን ሞላው ማለት ነው። ወርክ ፎን የስራ ቦታ ዛሬ ኤክስቴንሽን ስልኮች ለማለት ነው። በዚህ መልኩ ሞላለሁ። ኢሜል አድሬስ ምሳሌ ከቤ@gmail.com ቢሆን ለዚህ አድርግና ይሄኛውን ሮ ሞልቼ ጨረስኩ። አሁን አዲስ ሮ ለማስገባት ኒው ኢንትሪ ነው የምለው። ኒው ኢንትሪ ስለው እዚህ ጋር የደብዳቤ የሚላክለት ሰው ማዕረጉ ምንድነው? አቶ ከሆነ ወይዘሮ ከሆነ ዶክተርም ከሆነ ስለዚህ አሁን እስቲ አንድ ስም ላስገባና ዶክተር ቢሆን ለምሳሌ ዲር ሳሙኤል ቢሆን የአባቱ ስም ይቅርታ ግን ዝም ብዬ ነው የማስገባው። ስም ዝም ብዬ የማስገባበት የራሴ ምክንያት አለኝ። ምክንያቱም ሪድ የሆነ ኢንፎርሜሽን አይደለም ማዘጋጀው ለማሳየት ብቻ ስለሆነ ማለት ነው። ስለዚህ እዚህ ጋር ምሳሌ ኬንያ ቢሆን ዚፕ ኮዱ 123 ነው። ይሄ ደግሞ ሆም ፎን ቢኖረው ሆም ፎን በዚህ መልኩ አስገባሁት። ቀጣይ ምንድነው? እስኪ ወርክ ፎን